አቻ ያልተገኘላቸው ኦሎምፒያዶቹ ቀነኒሳ በቀለና ጥሩነሽ ዲባባ እንዲሁም ሌሎች ከሩጫው ዓለም ቀስ በቀስ እየወጡ ያሉ ይመስላሉ። አሁንም ግን ሀገራችን ኢትዮጵያ ባለም አደባባይ ስሟን የሚያስጠሩላት ሰንደቅ ዓላማዋን ከፍ አድርገው የሚያውለበልቡላትን አትሌቶች ያገኘች ተመስላለች። ለዚህ እማኝ የምንጠራው ደግሞ ለተሰንበት ግዳይ ነው። ለተሰንበት ግዳይ በታላላቆቿ የድል ቦታ የተተካች አትሌት ነች። የስፖርት ውድድር ዘጋቢዎች ለተሰንበትን ወንዶችን መፎካከር የሚያስችል ድንቅ ብቃት ያላት ምርጧ አትሌት ያሉ ይጠሯታል። የዓለም የግማሽ ማራቶን ክብረ ወሰንን በ70 ሰከንዶች ማሻሻሏም በውድድሩ ታሪክ ከ40 ዓመታት በኋላ የተመዘገበው ድንቅ ውጤት ነው። የዚህ ድንቅ ውጤት ባለቤት ለተሰንበት ግዳይ ነች። ለተሰንበት ግዳይን ከታዋቂዋ እንግሊዛዊት የረጅም ርቀት ሯጭ ፓውላ ራድክሊፍ ጋርም የሚያነጻጽሯት ብዙ ናቸው። ይህቺ አትሌት ለተሰንበት ግዳይ የዓለም ግማሽ ማራቶን ክብረ ወሰንን ከሀገሯ ልጅነት ቃ መስበር የቻለችው በዚህ ባለንበት ቀን ዲሴምበር 4 ነው። ዲሴምበር 4 በፈረንጆቹ የዘመን አቆጣጠር በለተሰንበት ግዳይ ህይወት ላይ ከፍተኛ ሚና አለው። ከዓለም ህዝብ ጋር በሚገባ የተዋወቀችበት ቀን ነው። ለተሰንበት ግዳይ ከሀገሯ ልጅ ከጥሩነሽ ዲባባ የግማሽ ማራቶን ክብረ ወሰንን ክብር የተቀበለችበትን ቀን ከፍ አድርገን ታሪኩን እንነግራችኋለን። ስለ ህይወቷም የምናወጋችሁ ጉዳይ አለን። ሁሉ ስፖርቶችን አብራችሁን ሁኑ። ለተሰንበት ግዳይ በትግራይ ክልል በእንዳ መስቀል ተወለደች። እሷ ከአራት ወንድሞቿና እህቶቿ መካከል ታናሿ ትንሿ ናት። ሁለት ወንድሞችና ሁለት እህቶች አሏት። ለተሰንበት ያደገችው በግብርና በሚተዳደሩ ቤተሰቦች መሃል ነው። ይህች ፈርጥ በ13 ዓመቷ የአካል ማጎልመሻ ትምህርት ለመማር ፍቃደኛ ባለመሆኗ ከትምህርት ቤት ተባረረች። ይህ አስገራሚ የህይወት ጉዞዋ ነው ብንል ማጋነን አይሆንም። ድንቅ ሯጭ የሆነችው ለተሰንበት ስፖርት አልሰራም ማለቷ በእርግጥም አስገራሚ ነገር ነው። ግን በዚህ እንቢታዋ አልጸናችም። በግዴታም ቢሆን ስፖርት መስራት ጀመረች። በዚህ የአስተማሪዎቿ አይን ውስጥ መግባት ቻለች። ለሯጭነት ተመለመለች። በ2003 ዓ.ም መጨረሻ በሻሸመኔ በተካሄደው የኢትዮጵያ ትምህርት ቤቶች ሻምፒዮና ላይ ትግራይ ክልልን ወክላ በ3000 ሜትር እና በ2000 ሜትር ሮጠች። ሰኔ 14 ቀን የ16 ዓመቷ ለተሰንበት በ5000 ሜትር በኢትዮጵያ ሻምፒዮና በመሮጥ 16 ደቂቃ ከ19 ሰከንድ ከ30 በሆነ ጊዜ ሶስተኛ ሆና አጠናቀቀች። በዚህ ጊዜ ያሸነፈቻት የአሁኗ ምርጥ አትሌት አልማዝ አያና ነበረች። የካቲት 1 ቀን በአዲስ አበባ በጃን ሜዳ በተካሄደው ኢንተርናሽናል ሀገር አቋራጭ የታዳጊዎች የ6 ኪሎ ሜትር ውድድር ኢትዮጵያን ለዓለም መድረክ የመወከል እድሉን አገኘች። በሀገር አቋራጭ ሻምፒዮናው ላይ 20 ደቂቃ ከ30 ሰከንድ በመግባት አሸናፊነቷን አረጋገጠች። እንደ አውሮፓውያን የዘመን አቆጣጠር መጋቢት 28 ቀን በቻይና ጓንጉ በተካሄደው የዓለም ሀገር አቋራጭ ሻምፒዮና ላይ ተሳትፋ በዚህም ድል ቀናት። ከዚህ ውድድር በኋላ የድል ጎዳናዎቿ ተከፈቱ። በድል ላይ ድልን መቀዳጀት ቻለች። በተወዳደረችባቸው ቦታዎች በሙሉ አሸናፊነት ከሷ ጋር ሆነ። ኢትዮጵያዊቷ ለተሰንበት ግዳይ ስፔን ቫሌንሺያ በተካሄደው የግማሽ ማራቶን ሩጫ የዓለም ክብረ ወሰንን ሰበረች። ለተሰንበት 1 ሰዓት ከ02 ደቂቃ ከ52 ሰከንድ በመግባት ነው ክብረ ወሰኑን የሰበረችው። ለተሰንበት ግዳይ በኬንያዊቷ አትሌት ተይዞ የነበረውን ክብረ ወሰን ማሻሻል ቻለች። በዚህ ውድድር ላይ የመጀመሪያውን 5 ኪሎ ሜትር በ15 ደቂቃ ነበር የሮጠችው። ይህም ምርጥ ነው ተብሎላታል። ለተሰንበት የውድድሩን 10 ኪሎ ሜትር በ29 ደቂቃ ስታጠናቅቅ
يهم بغماش ماراتون تاريك سوستانيو فتان ساعتونو تمزقبه لتسنبت باستن ناكي فتنت قطعون 5 كيلومتر بمروت 15 كيلومترون بأربارة ديكا كهازتين ساكند ماتناك اكرشالج بمجرشاو سيسو فتنتوا بتنزازاري بيكنسم بمجمريو چو كيلومتروج ያስመዘገበችው ፈጣን ሰዓት ክብሮ ሰኑን እንድትሰብራስ ቻላት በስተመጨረሻ 1 ሰዓት ከ02 ደቂቃ ከ52 ሰከንድ በመግባት በስሟ ሶስተኛውን ክብሮ ሰን ማስመዝገብ ቻለች ለተሰንበት ግዴ ማስመዝገብ በቻለቻቸው ድሎች ዓለም ስለሷ ማውራት ጀመረ ኒው አፍሪካ መጽሔት በፈረንጆቹ 2021 ተጽኖ ፈጣሪ ነበሩ ያላቸውን متو افريكاويانن زرزر يفادرگو نبر بسپورتو زرف كتمرتوت تزنو فتاريوچ مكاكن ايتوبياويتوا لتسنبت گدي قدامي هونالچ مزيتو يلتسنبتن يتزنو فتارينت تاريخ سيجمر كبروسنوچن بقلالو يسبابرچ بلواتال ايتوبيا كاببا بيقيلا اسك قننيسا بقلا ከብርሃኔ አደሬ እስከ ጥሩነሽ ዲባባ ጀግና ሯጮችን ያፈራች ሀገር ናት እነቀነኒሳና ጥሩነሽ ከሩጫው ዓለም ቀስ በቀስ እየወጡ ቢሆንም ለተሰንበት ግዴ በነሱ የድል ቦታ ተተክታለች ነው ያለው መጽሔቱ ለተሰንበት በአትሌት ጥሩነሽ ዲባባ ተይዞ የነበረውን የ10000 ሜትር ክብረ ወሰን በ2020 ጥቅምት ወር ላይ አሁን ባለንበት ቀን በእጇስ ተስከባ ዓለም መደነቁን ጽፏል የ10000 ሜትር የዓለም ክብረ ወሰንንም በእጇስ ገብታለች የስፖርት ውድድር ዘጋቢዎች ለተሰንበት ወንዶችን መፎካከር የሚያስችል ድንቅ ብቃት ያላት አትሌት ሲሉ ይጽፉላታል ኒው አፍሪካ መጽሔት በመጪዎቹ አመታት ሌሎች ክብረ ወሰኖችን በመሰባበር የዓለም የአትሌቲክስ ኮከብ የኢትዮጵያ የስፖርት አምባሳደር የመሆን እድሉ በእጇ ያለ አትሌት ነች ሲልም ይተነበይላታል። የኤንኤን የሩጫ ቡድን ደግሞ እንዲላል በአለም አትሌቲክስ ላይ በ2021 እንደ ኢትዮጵያዊቷ አትሌት ለተሰንበት ግዴ መነጋገር ያለ መሆን የበቃ የለም ይላል። ከለተሰንበት የግማሽ ማራቶን ሪኮርድ በኋላ በታዋቂው የአትሌቲክስ ተንታኝ ድረገጽ ላይ በሌትስ ራን በተሰሩ ትንታኔዎች ደግሞ የተለያዩ ሐሳቦች ይንጸባረቃሉ። አንደኛው ትንታኔ እንደሚገልጸው በልዩ ብቃት የዓለም ሪከርድ ሲመዘገብ በለተሰንበት ዙሪያ ሶስት ሐሳቦች ተናፍሰው ነበር። የመጀመሪያው የፈለገ አቅም ቢኖራት ሪኮርድ መስበር ብትችል ዶፒንግ ካልተጠቀመች ይሄን ማድረግ አትችልም የሚል ትችት ቀርቦባት ነበር። በሌላ በኩል የአትሌቷን ምርጥ ብቃት በቴክኖሎጂ ከዳበሩ የመሮጫ ጫማዎች ጋር በማያያዝ ስኬቷን ትርጉም የለሽ ለማድረግ ሞክራው ነበር። በመጨረሻ ግን ሁሉም ተስማምተዋል። ዋው! ይገባታል ሲሉ ከላይ የተጠቀሷቸውን አሉባልታዎች በራሳቸው አድናቆት ፍርሽ አድርገውታል። በሌትስ ራን ድረገጽ ላይ በቀረበ ሌላ ትንታኔ አትሌት ለተሰንበት የ5000 የ10000 ሜትርና በግማሽ ማራቶን ሶስት የዓለም ሪኮርዶችን ጠቅለላ በመያዟ የኖርዌይ አትሌት ኢንግሪድ ክርስቲያንስ በ1991 እንደ አውሮፓውያን የዘመን አቆጣጠር ላይ ያስመዘገበችውን ታሪክ ተጋርታዋለች ሲሉ ነው የመሰከሩት። ከታዋቂዋ እንግሊዛዊት የረጅም ርቀት ሯጭ ፓውላ ራድክሊፍ ጋርም የሩጫ ዘመኗን የሚያመሳስሏትም አሉ። የሁለቱ መመሳሰል ምን ጋ ነው ብለው ለሚጠይቁም መልሳላቸው ሁለቱም በአስራዎቹ እድሜ ላይ በዓለም ወጣቶች ሻምፒዮና ላይ አሸናፊዎች ናቸው። በዓለም አትሌቲክስ ላይ ብዙ ሪከርዶችን መሰባበር ችለዋል የሚለው ስለ መመሳሰላቸው የሚያነሱት ነጥብ ነው። አትሌቷ በመጀመሪያው የግማሽ ማራቶን ውድድሯ የዓለም ሪከርድ ለማስመዝገብ ስትበቃ ፕሮፌሽናል የሩጫ ቡድንን በተቀላቀለች ማግስት መሆኑ ደግሞ እጅግ ያስደንቃል። ለተሰንበት ግዴ ድንቅ አትሌትነቷን አልፈው ክስ የሚያቀርቡባትም ነበሩ። የኬንያ አትሌቲክስ ፌዴሬሽን በለተሰንበት ግዴ ላይ ያቀረበው ክስ ውድቅ ባይደረግበት ኖሮ ትልቅ ጥላን ያጠላ ነበር።
باسترشي ميتر سيتوش بمج ارشاوشو ساكند لتسنبت قدي هيلن اوبورين بكرن متاتالج بميل كينيا بألماقفو يا أتليتيكس فيدريشن لي كريتاس قبطوم نبار يهوننجي لتسنبت هيلنن باودد دروف الساني كبابي كادمات ينبرا مهونونا أتليتوا زورون ببلاينت يماتناك قدلوا كفتن يا مهونون كقمتوست بماسكبات كسو تقباينت ساياقين يمكارتوال يهاجراتشن ملج نزعو التالج أتليت لتسنبت قدي باقربو ياسمزق قبتشو أنت تاريك مالا باس رسمن تنياو يألم ياتليتيكس شامبيونا إثيوبيا يمجم ريا ميداليوان اند تاقيني مادرقالج لتسنبت قدي اجيقا يوتا ينا بوسنت مولات بتكافلو بات يأوريغنو ياسيتوش ياسرشي ميتر فتسامي وددر لتسنبت قدي باقاندين النت بمات تناقك يورك ميداليون لهاقروام تتالج لاليلوش ماتليتوش نكاتن فترة لاتوالج يهن ندل ليو يمي درقو عندم أسازين يمي درقو ياتليتوا بيت سووش وددرون بأكال تغينتو على مكتاتا لاتوانو باكال مكينتو يكر بتليفجن نقوان التملكتو تمنبرا يسمو سووش ناتو ينقرواتو كالجاتو كار كتلايو ولد تامتو نوال لمن بتلو لتسنبت قدي نواري نتوى عدي سابانو اني يا لتسنبت قدي النات النابات بجونتاو يتامسج بمتقينيو تقرأي كللنو نواري نتاتشو يلجاتشونا الشنافي النت يلجاتشون دستا مكتاتل الجالون بسامي سامينو يسموت يهنن يلجاتشون تعلاقون دل جن انديالو عزوش برتتاش سري فتاري عندك اني اقنعين ينال يميل ملكتن أستلال فولات نبرا لتسنبت قدي أهونم بتللك مدركوش لي دلوشن تكادا جالج تبلو يتبقال بستمج أرشا يتكافل جباتشون ياشنف جباتشون مرتبقات ياساية جباتشون عنداند يروجا مدركوش ننقراتو يا أولمبيك وددر لي تكافلا اسكاون درس عندم يورك ميداليا على غنيتشم نغرغن بهايا هايا توكيو لي بتزقاجو يأولومبيك وددر هاگروان وكلا باسرشي متر وددر ولتنيا وطالج يبر ميداليونم تشل مالج هيوجل لي تكاهدو بنبرو يهولتشي هايولت يأسرشي متر روچا لهاگروان ورق ناسكين تالج دوها لي بتزقاجو بهولتشي أسرازتين بتسنادو የወርልድ ሻምፒየንስ ላይ ብርን ማግኘት ይችላልች ይህች የሩጫው መድረክ ንግስት በሀገር አቋራጭ ውድድሮች ላይም ለሀገሯ ወርቅን ማምጣት ይችላልች አሁን ትልቁ ህልሟ በኦሎምፒክ ውድድር ላይ ተሳትፋ ስትመኘው የነበረውን የወርቅ ሜዳሊያ ማግኘት ነው በ10 ሺና በ5 ሺ ላይ እነ ጥሩነሽ ዲባባ እነ ቀነኒሳ በቀለ እነ መሰረት ደፋር ያስመዘገቡትን ብዙ ሜዳሊያዎችን የማግኘት ክብር ከፊቷ ይጠብቃታል ገና ወጣት ነች ብዙ ድል ብዙ ተስፋ ብዙ የውድድር አመቶችን ትጠብቃለች ዛሬ በለተሰንበት ግዴ ታሪክ ውስጥ ከፍ ያለውን ቦታ እንዲያስታውስናችሁ በግማሽ ማራቶን ውድድር ላይ የዓለም ክብረ ወሰንን የሰበረችበትን ቀን ነው ያስታውስናችሁ ሁሉ ስፖርቶች ነበረን ስላዳመጣችሁን እናመሰግናለን የኛ ቤተሰብ ስለሆናችሁም እጅግ ነው የምናመሰግናችሁ አሁንም የምንሰራቸውን ቪዲዮዎች ከወደዳችሁ ላይክ ሼር ሰብስክራይብ ማድረግ ይቻላል የደውል ምልክቷን ተጭናችሁ ኦል የሚለውን ምልክት ከነካችሁ ደግሞ የምንሰራቸው ቪዲዮዎች እስካሁንም የሰራናቸው ጭምር ለእናንተ ይደርሳሉ ቤተሰቦቻችን ክበሩልን